ተብያለሁ። እኔ ቪዲዮ መስራት አልፈለኩም ነበር። ሂጂ ሂጂ፣ እስቲ አንቺ ሰርፕራይዙ። ቆይ ያንቺን አይታ ከሆነ ታመጣል እንዴ? እስቲ እስቲ አንቺ ቆይ እስቲ። ማሻላ የኔ ቆንጆ የኔ ውድ ልጅ በጣም አመሰግናለሁ። ስጭው ለአባት ለአባባ ው ጡን ብላ ነው ያመጣችው። እሷ አይታለች። ቆይ ቆይ እስኪ አበላሸች። ወይኔ አይነካም። እሺ ሰርፕራይዝ። አሁን እሷ ትክፈትና አለበለዚያ ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ቤተሰቦች? ሰላም ናችሁ ወይ? ደህና ናችሁ? እንዴት ናችሁ? እንግዲህ ዛሬ ውድ ባለቤቴን ያው እንደ ጉፋን አሞታል መሰለኝ ተኝቷል። በዛ አጋጣሚ ሰርፕራይዝም ላደርገው ነበረ፣ እሱ ግን ተኛብኝ አሞታል። እና እንዴት ናችሁ? ሰሞኑን እኔና ሚቲ ጠፍተናል። ጀማል ብቻ ነው እንግዲህ እናንተ ጋር መዝለቅ የያዘው። እና እንዴት ቆያችሁ? ደህና ናችሁ? ዛሬ እንግዲህ ከቡና ጋር ተድዋ ጋር ፈጣሪ ሀገራችንን ሰላም እንዲያደርግልንም እኛ ጋር ዱአ አድርጉ። እንግዲህ ተነስ ጀማል፣ ቡና እንጠጣ። ከዛ በኋላ ደግሞ ሰርፕራይዙን አመጣላለሁ። እንካ ሰላም በላቸው። እና ጀማል ደግሞ ራሱን አሞታል። እንዴት ናችሁ? ሰላም አለይኩም። እንዴት ናችሁ? ሰማ ነው። ጉፋን ይዞኝ አያውቅም ነበር። ስንት ሰው ጉፋን ሲይዘው ዛሬ ሊይዘኝ ነው መሰለኝ። ወይኔ አምቲ፣ ምን እና ያመመ አምቲ፣ ሐኪም ቤት አስወስጂኝ። ወስዳለሁ። የለሽ ውሰጂኝ። አይለ ተነሽ ውሰጂ። አረ ጉፋን እንደሆነች ልጅ እንዳይዛትና ደግሞ እሷ እንዳይነሳባት አርቂልኝ። እየሳመች ነው። አይ ጉፋን ነው እንግዲህ፣ ሌላ በሽታማ አይሆንም። ጉፋን ነው ብለሽ ነው? ነው መሰለኝ፣ አረጀው መሰለኝ። አረጀች። ይሄ ነው በቃ። አዎ በቃ ሁለት ልጆች ከወለድኩ እንግዲህ ችግር የለውም። ማማ አርጀት አምቲ፣ አንቺ ከወለድኩ ባረ ችግር የለውም። አንቺ ትሮጣለሽ፣ ከምበራ በእኔን ተክተሽ ትሮጣለሽ። ጡል ነው የምትይው። እስኪ ተነሽ ተነሽ ተነሽ፣ እንደ ልጅ ነንስ። ጡል በይማ እሺ ሰርፕራይዙ ምንድን ነው? ሰርፕራይዝ ብለሻል። እስኪ ሰርፕራይዝ ይሰጠን። ዛሬ እንግዲህ ሰርፕራይዝ ይሰጠሃል ተብያለሁ። እኔ ቪዲዮ መስራት አልፈለኩም ነበር። ሂጂ ሂጂ፣ እስኪ አንቺ ሰርፕራይዙ። ቆይ ያንቺን አይታ ከሆነ ታመጣል እንዴ? እስቲ እስቲ አንቺ ቆይ እስቲ። ማሻላ የኔ ቆንጆ የኔ ውድ ልጅ በጣም አመሰግናለሁ። እንቺን ባልወለድኩማ ወይኔ፣ እንኳን ተወለድሽ። ሬሬ አየሽ፣ አልሰጣትም። አንቺ አይደለም እየሰጠሽ ጀማልን ፍራንክ ላረግ ስል አታስደርገኝ። እሷ ደብቃ ነበር እናቲቱ። እሷ ነገር እንገራችሁማ እና ማነው አሚቲ በቃ የሆነ ነገር ደብቄ ለእሱ ሰጣለሁ ካልኩኝ አውጥታ ሩጣ ሂዳ ስጠት፣ እሷንም ደብቄ ደግሞ የሆነ ፕራንክ አረገዋለሁ ስል እና ተደብቄ ነው እንደው እና እንደው እስኪ አሁን አሁን ምን አሯሩጣ መጣ። እኔ የሆነ ነገር መተንፈሻ ምን ነው ታሳጭኛለሽ? ጥል ብላ ነው የምታጭው። ክፈችው ክፈችው ክፈችው። ስጭው ለአባት ለአባባ በለው
ارا لفتاو رو راسون ويني مندي نو گن سرپرايزون امتين نطيق نطيقات مجمرا مندي نو سرپرايز ايه يونه انا انت بلا شمكت ماماي مندي نو سرپرايز وستو من الله وستو سرپرايز وا سرپرايز ارلم بمديبك يدينالو الا كافن كوي اتكفچونا مستي يالو كوي እንዴ ወይ አንቺ ባዶ ነገር ነው እንዴ አመጣሽው? አንተ ባዶ ምን ብያም ነው እንዴ? አንተ ባዶ አመጣ? የለ ከፈች የለ የባባ ስጦታ የባባ ስጦታ ወይኔ ወይኔ አረችልኝ መፍታትም ደምዳሌ ሁሉ አንቺ በቃ ወይኔ አይዋ ዋው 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 ከፈተችው እንዴ ለባባይ ስቆይ እስቲ እንደዚህ ታርግና ስቆይ አይዋ ይሄ ለኔ ነው እችማ አባቢ እኮ ናት ያንቺ ናት እችማ ያንቺ አባቢ ናት እችን ለባባይ ስጪው እንካንታን ልስጥ አዎ ልብ ቅርስ እሺ እንቺ እንቺ ለንቺ ይሄን ያዘጋጀው እቺ ለማ ማማ በቃ እኔ እቺን ከወሰርኩ ይበቃኛል እንዴ ካንቺ እቺን እችም እኮ ያንተና እችማ ያንቺ ናት አረባ አሚቲ እንደው ምን ጊዜ አጣዴ አሚቲ እውችን ለማንም ደስጪ እቺ ባቢቲ ያንቺ ናት ቲ ቲ ቲ ቲ ቲ አይሻ ትንሽ የሸንጉሊት ናት እንዴ ታይ ይሄ ልብ ቅርጽ ነው አይደረግም ላርግልሽ እንደ ይሄን ለንቺ እሺ ቆያ በዚህ ነው የሚደረገው እና እንግዲህ የሆነ ነገር አንቺ ያው ካየችብኝ የውሸት ሰርፕራይዝም ባደርገው ተነግርብኛለይ ማለት ነው አንቺ አዩ ያው አሁን አረኩልሽ ታይ አትንኪው አዩዋ ቆይ በዚህኛው ላርግልሽ የኔ ቆንጆ አንቺ አንቺ ጭማ ይሷ በቢናት ቆይ አትንጂ አንቺ ያስተይ የኔ ቆንጆ ከና ከንግኛለሽ እስቲ እስቲ ትንሽ አበቢናት ላበቢንስተው እንዴ አው ለማሄርንስተው አው ደረተይ ጭማ አንቺ ናት በቃ ቆይ ይሂሂ ይሩ እና እንዴት ነው ሰርፕራይዝ አልተመቸው እንዴ? አረ አልተመቸኝ። እኔ ሌላ አረጠም ያለ ነገር የሚበላ ነገር ነው እንጂ ምስሪ እንደዚህ አይነት ደረቅ ነገር አሁን እኔ ምን አረጋልኝ? ለበሽተኛ ጥሩ ነገር ነው የሚደረገው። ዛሬ ነው የታመምከው ለበሽተኛ ነገ ተነጎዳ ካልቻለ ነው እንጂ ዛሬ ቁጭ አለች። አረጠም ያለ ነገር እስኪ ምንድነው ታዲያ መፈልገው? ጎረስ ጎረስ የሚደረግ ነገር ምግብ ነው አባቴ ትቆማለች ዶሮ ምንም የሚጠም ነገር አይደለም አሁን አሸንጉሊት ትሰጭኛለሽ እኔ ሰርፕራይዝ ብለሽ አሸንጉሊት አሸንጉሊት ለአምቲ ነው አይደለ አረ ይሄ ድል ለአምቲ ነው እንጂ አሸንጉሊት እንጂማ ለአሸንጉሊት ነው ትልቁን ነው መገዛለሁ ከሻባት እ ትልቁን ትገዥልኛለሽ አዎ አይዋ በቃ እኔ ውድ ሚስት አመሰግናለሁ ወይ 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 ታዘው እሺራለሁ ቡናው ቀዝቅዟል መሰለኝ ግን ቆይ አንቺ እነነ ቋደማሽ አደማች ሻ አዎ ባለጊናት ቡናው ቀዝቅዟል አዎ አመቴ እና ብርቶች እየረሳናችሁ እንግዲህ አምቲ ዛሬ ዲስ ዲስ ብሏታል እንቺ ያዚህኛው ነው አቢያት አቢት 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 እኔ ደሞ ጭራሽን አልጠረጠርኩም ያበባ ታሽጎ ይሰጠኛል እና ታሽጎን ሰርፕራይዝ በደገራችን ላይ ልጆቻችሁ ጋር ሆናችሁ ለሚስትም ሆነ ለባላችሁ ስጦታ ስትሰጡ ያው ከነሱ ጋር ነው የምትገዙላቸው ለነሱም የሆነ ነገር ካልገዛችሁ አይሳካም ተለይት ወለሷ ብቻ መግዛት ወይ ደግሞ ለኔ መግዛት አይቻለም መጀመሪያ እንደውም ለነሱ ነው የሚገዛው ለነሱ ከተገዛ በኋላ ለሷ ነው እንጂ አሁን ለሷ የሆነ ነገር ስጦታ ልሰጥ አልችልም እኔ በቃ
ለሁለቱም ስጦታ መግዛት አለ። አረ ዝም በያ እንጂ በቃ። በተለይ በቃ እሷ ያላት ቅናት ተውት። እናቷ ላይ በቃ ጓደኛ ናት ማለት ነው። እቺ አሁን ስታርግም ምንም ስትሆን እናቷ የለበሰችውን ሁላ ነው ምለብሶ ትላለች። ለእናቷ የሚገዛው ቂጣ ደግሞ መጅ ነው። ቂጣም ናት። ኧረ ቂጣም እና እናት ጋር ፉክክር ነው። ያኔ የመጀመሪያ ልጅ ያው ጓደኛ ነው የሚባለው። አባቴ እቺ እናቴ ይሄንን ልጅ እናቀልብባት አንቺ እሷ ነው ለባባሽ። ስለዚህ እኮ ፍቅር ያው ልጅ ከተወለደ ፍቅር አበቃ ነው የሚባለው። አብቅቷል እንዴ? አበቃ። ያ ምት ሌላች ክፈልገ እቺ ልተዋት እ ማማዬ ልተዋት ትልቅ ቺክ ነው። ትልቁን አሻንጉሊት አይደለም እኔ ቺክ ነው የፈለኩት። ቺክ ትልቅ ማማ ትልቅ ማማ አመጣልሃለሁ። ታመጭልኛለሽ? በቃ ትልቅ ማማ ነው የሚፈልጉ። እቺ ትንሽ ናት። ትንሽ ናት። እቺ እቺ ያች ደግሞ ትልቅ ነው። ትልቅ ማማ ታመጭልኝ። ወይንም ታመጭልኝ ተሱቅ ገዝታ ጫማ መገዣለሁ። ምን ትገዥልኛለሽ? ጫማም የኔ ቆንጆ ደረሰችልኝ። ያው ጫማም እገዛልሃለሁ እያለች ነው። አበባም ትገዥልኛለሽ? ኧረ ኑሪልኝ። ኧረ በል አንቺ ብቻ ልጅ ሴት ልጅ በነገራችን ላይ ወደ አባቷ ናት። ወንድ ደግሞ ወደ እናት። እኔ ማህር ወልጃለሁ። ካሁን በኋላ እኔ አልፈልግሽም። ኧረ እሱ አትፈልግሽም። አሚጂ አልፈልግሽም በያት። አልፈልግሽም። እሱ አባቷን ከያዘች እራሱን ነው የምፈጭልሽ። አባቴን ደግሞ አትንኪ። ኧረ እባክሽ። አዎ ልክች እንዳደርሽ። ምን ነው አባቴን አሁን ነው ያገኘሽው? አልሽስ አንቺ። እኔ እኮ ከአንቺ በፊት ከአንቺ ሳትታወቂ በፊት የመጣ ነው። ምን ይባላል ባለ እና ለየኛ ቤተሰብ ወይ እንግዲህ ያው እንደምታውቁት አንቺ ያለሽ አባባ አሚቲ እንግዲህ እኔ ጋር ልክ እንደ ባልንጀራ ፉክክር ነው ማለት ነው። የሆነ ነገር ጀማልን የሆነ ነገር አደርገዋለሁ ብዬ ካሰብኩ ሂዳ ትናገርና ታበላሽብኛለች። አንቺ ያለሽ ማለት አንቺ ያለሽ አንቺ ያለሽ አንቺ ሁሉ ማለት አንቺ ሁሉ ማለት በቃ ቆንጆ ነሽ። አንቺ ሁሉ ያለሽ እኔ ሁሉ አለኝ። እና እንግዲህ የኛ ቤተሰቦች ፈጣሪ ሀገራችንንም ሰላም ያርግልን፣ ዱዓ እንደራረግ። ደግሞ በሌላ ቪዲዮ እንመጣለን። ማሂርን ይዘን ነው ካሁን በኋላ የምንመጣው። እስቲ አሰላም አለይኩም በእኔም ባላ ልጅነት ትላላችሁ። ስፒከሩ ልቀመጣ እና በቃ ደህና ሁኑ። እንወዳቸዋለን በያቸው። ማማ እንወዳቸዋለን። ሰርፕራይዝ አድርግ ያለው አባቴን በያቸው። ሰርፕራይዝ አድርግ አለው አባቴ። እና የምር አምኛል። በቃ እኔ ተኛ ነው እንጂ እኔ ማውራትም አልቻልኩም። ደግሞ ልጅ እንዳላ ሲዛት አርቂልኝ። እሺ ማማ ኧረ እንድትታመምብኝ አልፈልግም። አሚቲ በቃ እኔ ታባባ ተይ እንጂ እቃውንም አትንካባት፣ አትንኪባት። እቃ ችግር የለውም። እንወዳችኋለን። ይመቻችሁ። ስጦታሽን አመሰግናለሁ። አዎ ላይክ አድርጉ።